በስመ አብ ወወልድ ወመንፈስ ቅዱስ አሃዱ አምላክ አሜን።
ርእሰ አድባራት ወገዳማት ተድባበ ማርያም። ስለ ተድባበ ማርያም ሲነሳ መዘንጋት የሌለበት የጸላተ ሙሴ አመጣጥ ነው። ይኸውም እግዚአብሔር ዓለማትን ከፈጠረበት ጊዜ ጀምሮ በፈጠረው ፍጥረት ሲሰለስና ሲቀደስ ይቆየ ሲሆን አሁንም ቢሆን በፍጥረታቱ እየተመሰገነ ይገኛል። ከአዲስ ኪዳን መግቢያ አስቀድሞ የክብሩ መገለጫ የነበረው የቃል ኪዳኑ ታቦት ሲሆን ይህም ለነቢዩ ሙሴ የተሰጠ ነበር። ሊቀ ነቢያት ሙሴም በሲና ተራራ ላይ 40 ቀንና 40 ሌሊት ከጾመ በኋላ 10ቱ ቃላት የተጻፈባቸውን ሁለት ጽላቶች ከእግዚአብሔር እጅ ተቀብሎ ወደ እስራኤል ሕዝብ በመመለስ ሕዝቡንና እግዚአብሔርን ማገናኘት ጀመረ። ስለዚህ የቃል ኪዳኑ ታቦት እግዚአብሔር ከሕዝቡ ጋር የመኖሩ ምልክት ነበር። ሙሴ ታቦቱን ከእግዚአብሔር ተቀብሎ በመገናኛው ድንኳን ውስጥ አኖረው። የእስራኤልም ሕዝብ ይዘውት ይጓዙ ነበር። ታቦቱ በእግዚአብሔር ስም የተጠራ ስለነበር እግዚአብሔር በፍልስጤማውያን ላይ ብዙ ተአምራትን አደረገ። ፍልስጤማውያኑም ወደ እስራኤል ሕዝብ መለሱት። በኋላም ዳዊት ወደ ኢየሩሳሌም አመጣው። ሲያመጣውም ኦዛ የተባለው ሰው በድፍረት ታቦቱን ስለነካው ወዲያውኑ ተቀሰፈም። ሶሎሞንም ራሱ በሠራው ቤተ መቅደስ አኖረው። ታቦቱ በኢዮስያስ ዘመን በቤተ መቅደስ ነበረ። በዚያን ጊዜም ነቢዩ ኤርምያስ ወደፊት የእስራኤል ሕዝብ ስለ ታቦቱ ያለውን አክብሮት በትንቢት ገለጸ። የአዲስ ኪዳን ጸሐፊ ታቦቱን በእግዚአብሔር ሰማያዊ ቤተ መቅደስ እንዳየውም ጠቅሷል። በኢትዮጵያ ኦርቶዶክስ ተዋሕዶ ቤተ ክርስቲያን ሥርዓተ አስተምህሮ የእግዚአብሔር ታቦት በንጉሥ ሰለሞን ዘመን፣ በኢትዮጵያዊት በንግሥተ ሳባ ንግሥተ አዜብ ዘመን፣ በቀዳማዊ ምኒልክና በ318 ሌዋውያን አማካኝነት ወደ ምድረ ኢትዮጵያ መምጣቱ ተመዝግቧል። ከዚያን ጊዜ ጀምሮም በኢትዮጵያም አምልኮተ እግዚአብሔር እየተስፋፋ መጥቷል። በተለያዩ የተቀደሱ ቦታዎች መሥዋዕተ ኦሪት ተሰውቷል። በታሪከ ነገሥት በክብረ ነገሥት እንደ ተጻፈው መሥዋዕተ ኦሪት ከተሰዋባቸው የተቀደሱ ቦታዎች አክሱም ጽዮን፣ ተድባበ ጽዮን፣ መርጦለ ጽዮን፣ ጽርሐ ጽዮን፣ ጣና ቂርቆስና ሌሎችም ይገኙበታል። በዚህ አጭር ዘጋቢ ፊልም የርእሰ አድባራት ወገዳማት ተድባበ ማርያምንም እንመለከታለን። ርእሰ አድባራት ወገዳማት ተድባበ ጽዮን ከቀዳማዊ ምኒልክ እስከ አብርሃ ወአጽብሐ ዘመነ መንግሥት። ርእሰ አድባራት ወገዳማት ተድባበ ማርያም በደቡብ ወሎ ዞን ምዕራባዊ ክፍል በአማራ ሳይንት ወረዳ ከመሬት ከፍ ባለ ሰንሰለታማ ተራራ ላይ የምትገኝ ሲሆን ምስራቅ ጎጃምና ደቡብ ጎንደርም ያዋስኗታል። ቤተ ክርስቲያኗ የምትገኝበት ተራራ 12 በሮች የሚገኙበታል። እነዚህም 12 በሮች የ12ቱ ነገደ እስራኤልና የ12ቱ ሐዋርያት ምሳሌዎች ናቸው። ርእሰ አድባራት ወገዳማት ተድባበ ማርያም ከ2985 ዓመት ያላነሰ የታሪክ ዕድሜን ያስቆጠረች ጥንታዊት ቤተ ክርስቲያን ናት። ቀዳማዊ ምኒልክ በኢትዮጵያ በነገሰበት ዘመን የተመሠረተችም ሲሆን ደብተራ ኦሪት ሆና ሥርዓት ኦሪት፣ መሥዋዕተ ኦሪት የተሠራባት እንደሆነች የተለያዩ የታሪክ መጻሕፍት ያስረዳሉ። መጻሕፍቱ እንደሚተነትኑት ከ4515 ዓመተ ዓለም ከክርስቶስ ልደት በፊት ከአዲስ ኪዳን በፊት ጀምሮ መሥዋዕተ ኦሪት ተሰውቶባታል። በዚሁ ዓመተ ዓለም ክልል ውስጥም መስፍኑ ሳቤቅ የዳዊት ወንድም ልጅ ገሊላ ተድባበ ጽዮን ብሎ ሰይሟታል። ተድባብ ማለት የቃሉ ትርጉም ከግዕዝ የተወሰደ ሲሆን
ትርጉሙም ድጋፍ ጫፍ መዛነቢያ ድባብ ታላቅ ጥላ ማለት ነው። መስፍኑ ሳበይቅ ተድባበ ጽዮን ብሎ ከሰየማት በኋላ እስራኤላዊው ሊቀ ካህናት አዛርያስ ደግሞ የመጀመሪያው የተድባበ ማርያም ሊቀ ካህናት ነው። ቀዳማዊ ምኒልክ ወደ ኢትዮጵያ በመጣበት ጊዜ ስርዓተ መንግስቱ እንዲጸናለት በማሰብ 12000 የጦር ሰራዊትና 12000 አስተዳዳሪዎች 318 ሌዋውያን ካህናትን አስከትሎ መጥቶ ነበር። የቤተ መቅደሱ አገልግሎት በሶስት አበይት ክፍሎችም ይከፈል ነበር። አንደኛ፣ ዕለታዊ አገልግሎት። ይህ አገልግሎት ጧትና ማታ የሚቃጠል መስዋዕትን መሰዋት፣ ማብራቶችን ማብራት፣ እጣን ማጠን፣ ሰው የሚያመጣውን መስዋዕት ማቅረብ ነበር። ሁለተኛ፣ ሳምንታዊ አገልግሎት። ይህ አገልግሎት በሳምንት በሰንበት ዕለት ህብስተ ገጽ በገበታ ላይ የማኖር አገልግሎት ነው። ሶስተኛ፣ ዓመታዊ አገልግሎት። ዓመታዊ አገልግሎት በማስተስሪያ ቀን ልዩ ሥርዓትን የመፈጸም አገልግሎት ነው። ከላይ የተገለጹት የአገልግሎት ዓይነቶች እስከ አዲስ ኪዳን መግቢያ ድረስ በርዕሰ አድባራት ወገዳማት ተድባበ ማርያም ሲፈጸሙ እንደነበር ይታወቃል። ስለዚህ በመንፈሳዊ አገልግሎት መሪው ሊቀ ካህናቱ አዛርያስ ሲሆን ሥርዓተ ኦሪቱን በምኩራብ ወይም በደብተራ ኦሪት ሲፈጽምና ሲያስፈጽም፣ በዓለማዊ አስተዳደር ደግሞ መሳፍንቱን መኳንንቱን የሚመራው የዳዊት የወንድም ልጅ መስፍኑ ሳቤቅ ነው። ከዚህም በተጨማሪ ሊቀ ካህናቱ አዛርያስና መስፍኑ ሳቤቅ ቅድስቲቱን ከተማ ኢየሩሳሌምን ለማስተዋወስ በተድባበ ጽዮን አካባቢ ያሉት ነገሮች በኢየሩሳሌም አካባቢ ባሉ ቦታዎች ስም ለመሰየም ሞክረዋል። ለምሳሌ ያህል ቤተክርስቲያኗ ተድባበ ጽዮን ያለችበትን ቦታ ገሊላ ሲሉት፣ በዙሪያው ያሉትን ደግሞ ደብረ ዘይት፣ ኬብሮን፣ ኢያሪኮ፣ ፍልስጤም፣ ሎዛ፣ ጋዛ፣ ኮሬብ፣ ደብረ ታቦር፣ ደብረ ሲና፣ አርሞኒኤም፣ ኢየሩሳሌም ብለው ሰይሟቸዋል። እስካሁንም ድረስ በዚያው ስም ይጠራሉ። ከነዚህም መካከል በታቦር ተራራ አጤ ይኩኖ አምላክ ንግሶበታል። ታላቁ ሊቅ ዮሐንስ ገብላዊ የቅኔ ምስጢርም ደርሶበታል። የኢትዮጵያ ነገሥታት አብርሃና አጽብሃ ርዕሰ አድባራት ወገዳማት ተድባበ ማርያምን በ330 ዓመተ ምህረት በከበሩ ማዕድናት ሕንፃዋን ሰርተዋል። በሊቀ ጳጳሱ በአባ ሰላማ ከሳቴ ብርሃን ዘመነ ጵጵስና፣ በነገሥታቱም በአብርሃና በአጽብሃ ዘመነ መንግሥት የታነጸው ሕንፃ ቤተ ክርስቲያን መሬት ነብሶና ተሰውሮ የሚኖር ሲሆን ሕንፃው የተሰወረበት ታቦት ግንብ እየተባለ ይጠራል። ይህ ስውር ቤተ ክርስቲያን አጥርና ቅጥር የነበረው መሆኑ ስለሚታመን ቅጥር በሚል ተጨማሪ ስም ይጠራል። ነገሥታቱ አብርሃና አጽብሃ የርዕሰ አድባራት ወገዳማት ተድባበ ማርያምን ሕንፃ የሠሩት በአብርሃ አጽብሃ ገድል የተጻፈውም ቃል እንዲህ ይነበባል። ወአደው ፈለገ ተከዚ ወቦው ብሔረ አምሃራ ወሐነጹ በህየ መቅደሰ ወሰመይዋ ለይእቲ መቅደስ ተድባበ ማርያም ወሴሙ በውስቴታ በትራርክ ዘውእቱ ሊቀ ካህናት ወአልዓሉ ክብራ እምኩሎን አድባራት። ይህም ሲተረጎም የተከዚን ወንዝ ተሻግረው ምድረ አማራ ገቡም፣ በዚያም ቤተ መቅደስን ሠሩ። ይህችንም ቤተ መቅደስ ተድባበ ማርያም አሏት። በውስጧም በትሪያርክን ሾሙ። ክብሯንም ከአድባራት በላይ ከፍ ከፍ አደረጉ። ርዕሰ አድባራት ወገዳማት ተድባበ ማርያም በዘመነ አብርሃ ወአጽብሃ በሊቀ ጳጳሱ በአባ ሰላማ ከሳቴ ብርሃን አመራር ሰጭነት 999 ሊቃውንት ከሠሩ በኋላ መርሃ ጽዮን በትሪያርክ ሹመው
ለነርሱም መተዳደሪያ ርስት ጉልት ሰጥቷል። እዚህ ላይ ልብ ማለት ያለብን ርዕሰ አድባራት ወገዳማት ተድባበ ማርያም በቀደማዊ ምኒልክ ዘመነ መንግስት መስዋዕተ ኦሪት ከተሰዋባቸው አራት መናብርተ ጽዮን ካክሱም ጽዮን ቀጥሎ በሁለተኛ ደረጃ ላይ የምትገኝ ሲሆን በዘመነ አብርሃ ወአጽባ ዘመነ መንግስትም መስዋዕተ ሐዲስ ካክሱም ቀጥሎ በሁለተኛ ደረጃ የተሰዋው በተድባበ ማርያም ነው። ስሟ ግን ከዚህ በኋላ ተድባበ ጽዮን መሆኑ አቀርቱ ተድባበ ማርያም ተብሏል። አስተዳዳሪዋም በትሪያርክ መርሃ ጽዮን ይባል ነበር። ርዕሰ አድባራት ወገዳማት ተድባበ ማርያም ከአጼ ገላውዲዮስ እስከ ንጉሥ ሚካኤል በ1518 ዓመተ ምህረት የኢትዮጵያ ኦርቶዶክስ ተዋህዶ ቤተ ክርስቲያንን የወረረው ግራኝ አህመድ በተነሳበት ወቅት የርዕሰ አድባራት ወገዳማት ተድባበ ማርያም ካህናትንና የእመቤታችንን ጽላት በመያዝ የዘመተው አጼ ገላውዲዮስ በ1535 ዓመተ ምህረት የካቲት 16 ቀን የበጌ ምድር ግዛት በሆነው ደምቢፉ ገራ ላይ ግራኝን ድል አደረገ። ድል ባደረገበት ማግስትም ዋና ከተማውን ተድባበ ማርያምን ካስማ ከተባለ ቦታ ላይ አደረገ። ሆኖም የርዕሰ አድባራት ወገዳማት ተድባበ ማርያም ቤተ ክርስቲያን በግራኝ አህመድ ወረራ ጊዜ ምንም አይነት ጥፋት አልተፈጸመባትም። ግራኝ አህመድ አማራ ሳይንት ምድር ገባ የሚል ታሪክም አናገኝም። አጼ ገላውዲዮስን ጨምሮ በኢትዮጵያ የነገሱ ቅዱሳን ነገሥታት ማለትም እንደ ቅዱስ ላሊበላ፣ እንደ አጼ ዘርዓ ያዕቆብ፣ አጼ በእደ ማርያም፣ አጼ እስክንድርን የመሳሰሉ የርዕሰ አድባራት ወገዳማት ተድባበ ማርያምን ሕንጻ ቤተ ክርስቲያን አሳድሰዋል። ልብሰ መንግሥታቸውንም አበርክተዋል። ርዕሰ አድባራት ወገዳማት ተድባበ ማርያም አጼ ገላውዲዮስ ግራኝ አህመድን ድል ካደረጉ በኋላ ዋና ከተማቸውን ተድባበ ማርያም ካስማ ከተባለ ቦታ ላይ አድርገው በዘመነ አብራ ወአጽባ ጥር 21 ቀን ሲከበር የነበረውን በዓለ ንግሥ በእመቤታችን የልደት ቀን ግንቦት 1 እንዲሆን ከማድረጋቸውን በተጨማሪ አብራ ወአጽባ በሰሩት ሥርዓት ላይ ተጨማሪ ብዙ ሥርዓት ሰርተዋል። ለምሳሌ 999 በነበረው ካህን ወይም ሊቃውንት ላይ 318 ሊቃውንት ጨምረው 1317 አድርገውታል። አፈወ ድንግል የተባለውን የአራቱን ጉባኤና የተለያዩ ቋንቋዎች ሊቅ የወርቅ ጫማቸውን አጫምተው የወርቅ ዘውዳቸውን ሰጥተው መያዣው የወርቅ የሆነ ያር ጭራማ ሲዘው በወርቅ ወንበር አስቀምጠው ከመሾማቸውን በተጨማሪ ተድባበ ማርያም ንግሥት፣ ሰይፈ ገላውዲዮስ፣ የግራኝ እመቤት፣ አፈወ ድንግል፣ በትሪያርክ ብለው በመላው ኢትዮጵያ አዋጅ አውጀዋል። ስለዚህ በአካባቢው ሕዝብ የግራኝ እመቤት እየተባለች መጠራት የጀመረችውም ከዚህ በኋላ ነው። ይህን ከማድረጋቸውም በተጨማሪ አጼ ገላውዲዮስ ለተድባበ ማርያም ሲሶ መንግሥታቸውን ሰጥተዋል። በመቀጠልም ሥርዓተ ደወልን በተመለከተ መረዋ ከከበሮ ጋር አብሮ እንዲመታ፣ ከሌላ ደብርና ገዳም ግን ከበሮ ከመረዋ ጋር አብሮ እንዳይመታ ብለው ሥርዓት ሰርተዋል። ይኸውም እስከ ዛሬ ድረስ በተድባበ ማርያም ሲፈጸም ይኖራል። ምክንያቱም ተድባበ ማርያም ከተመሠረተች ጀምሮ ምንም አይነት ጥፋት ወይም ጉዳት አግኝቷት አያውቅም። ለምሳሌ ጉዲት ይሁዲት የተባለችው ከሃዲት ለአርባ ዓመታት፣ ግራኝ አህመድ ለ15 ዓመታት ኢትዮጵያን በወረሩበት ጊዜ ተድባበ ማርያምን ማጥፋት ቀርቶ እግራቸው የአማራ ሳይንትን ምድር አረገጠም። ስለዚህ ነው
ስርዓተ ኦሪቱም ሆነ ስርዓተ ሐዲስ በተድባበ ማርያም ምንም ሳይጓደል እስካሁን ሰዓት መድረስ ይቻለው። ላንድም ቀን በተድባበ ማርያም ስብሐተ እግዚአብሔር ሳይቋረጥ ሲነገር ይኖራል ያልነው ለዚህ ነው። ሊቀውንቱ በየዓመቱ ግንቦት አንድ ቀን ያሉ የሚዘምሩት ከሊቃውንቱ መካከል አዛዥ ጊራና አዛዥ ድራጉኤል የተባሉ ሊቃውንት በድጓ በዜማው በኩል ተመድበው በቅዱስ ያሬድ ተደርሶ የነበረውን ምልክት አልባ ዜማ የጠፋውን ከማቅናታቸው በተጨማሪ ለዜማው ቤትና ምልክት አውጥተዋል አበጅተዋል። እነሱም ያዘጋጇቸው ምልክቶች ብዛት ከ1500 ብቅ ከ2000 ዝቅ ይላል። በትርጓሚ መጽሐፍትም በኩል የተድባበ ማርያም ሊቃውንት ለኦርቶዶክሳዊት ቤተ ክርስቲያን ከፍተኛ አስተዋጽኦ አድርገዋል። ብዙ መጽሐፍትን ከአረብኛና ከተለያዩ ቋንቋዎች ወደ ግዕዝ መልሰዋል። ርዕሰ አድባራት ወገዳማት ተድባበ ማርያም ከንጉሥ ሚካኤል እስካሁኑ ጊዜ ርዕሰ አድባራት ወገዳማት ተድባበ ማርያም በንጉሥ ሚካኤል ዘመን ለዘጠነኛ ጊዜ ሕንፃዋ ባማረና በተዋበ መልኩ ታነጸ። በንጉሥ ሚካኤል መልካም ፈቃድ የታነጸው የርዕሰ አድባራት ወገዳማት ተድባበ ማርያም ቤተ ክርስቲያን በአሁኑ ጊዜ አገልግሎት እየሰጠ ይገኛል። አሁን ያለው ሕንፃ ቤተ ክርስቲያን እድሳት ቢደረግለትም ሕንፃው ባስተማማኝ መልኩ ይገኛል። ንጉሥ ሚካኤል ሕንፃውን አሰርተው ካጠናቀቁ በኋላ የተለያዩ አልባሰ መንግሥትና የእንቁ፣ የአልማዝ፣ የወርቅ፣ የብር የከበሩ ማዕድናትንም አስረክበዋል። ርዕሰ አድባራት ወገዳማት ተድባበ ማርያም ከንጉሥ ሚካኤል እስካሁን ጊዜም ርዕሰ አድባራት ወገዳማት ተድባበ ማርያም ከንጉሥ ሚካኤል ጀምሮ አሁን እስካለንበት ክፍለ ዘመን ድረስ ክብሯ ተጠብቆ አገልግሎቱም ሳይጓደል ቆየ ሲሆን የሊቃውንቱ ቁጥር ግን መቀነሱ አልቀረም። የርዕሰ አድባራት ወገዳማት ተድባበ ማርያም ቤተ ክርስቲያን አገልግሎት
በሀገረ ስብከቱ ስር ከሚገኙ ገዳማትና አድባራት ለየት የሚያደርገው ከአመት እስከ አመት የቅዳሴ ስርዓት አይጓደልም። የማህሌቱና የሰዓታቱ አገልግሎት በአበይት በዓላት በወር በዓላት ሆኖ ከሌሎች ገዳማትና አድባራት የማይነገር ነገር ግን በተድባበ ማርያም እስካሁን ድረስ ያልተቋረጠ የማዓልት ሰዓታት የሚባል በአጽዋማት ወቅት በእየለቱ ይደርሳል። የጉባኤውም ሂደት ሁሉም የአብነት ትምህርት ቤቶች እየተሰጡ ይገኛሉ። ርዕሰ አድባራት ወገዳማት ተድባበ ማርያም የዘውድ አገዛዝ እስካበቃበት ጊዜ ድረስ በሥርዓተ ንግሥና ስትሳተፍ ቆይታለች። የሥርዓተ ንግሥና ተሳትፎ ይፈጸምባቸው የነበሩ ጥንታውያን አድባራትና ገዳማት የሚከተሉትም ናቸው። እነዚህም አድባራትና ገዳማት አራቱ መናብርተ ጽዮን በመባልም ይታወቃሉ። አንደኛ ርዕሰ አድባራት ወገዳማት አክሱም ጽዮን ስትሆን እርሷም ዘውድ የማቀዳጀት ድርሻ አላት። ሁለተኛ ርዕሰ አድባራት ወገዳማት ተድባበ ማርያም ስትሆን እርሷም ሰይፈ መንግሥት የማስታጠቅ ድርሻ አላት። ሦስተኛ ርዕሰ ርዑሳን መርጡለ ማርያም ስትሆን እርሷም ልብሰ መንግሥት የማልበስ ድርሻ አላት። አራተኛ ጣና ቅዱስ ቂርቆስ ሲሆን እርሱም ቅብአ መንግሥት የመቀባት ድርሻ አለው። በዚሁ ምክንያት በአራቱ መናብርተ ጽዮን ለሚሹሙ አስተዳዳሪዎች የሚከተለው የማዕረግ ስም ተሰጥቷል። የርዕሰ አድባራት ወገዳማት አክሱም ጽዮን ቤተ ክርስቲያን አስተዳዳሪ ንቡረ እድ፣ የርዕሰ አድባራት ወገዳማት ተድባበ ማርያም ቤተ ክርስቲያን አስተዳዳሪ ፓትርያርክ፣ የርዕሰ ርዑሳን መርጡለ ማርያም ቤተ ክርስቲያን አስተዳዳሪ ርዕሰ ርዑሳን፣ የጣና ቂርቆስ ቤተ ክርስቲያን አስተዳዳሪ ሊቀ ካህናት ይባላሉ። ርዕሰ አድባራት ወገዳማት ተድባበ ማርያም ከፓትርያርክ መርሃ ጽዮን ጀምሮ እስከ ቀዳማዊ ኃይለ ሥላሴ ድረስ ማለትም እስከ 1942 ዓመተ ምሕረት ሲሆን ፓትርያርክ ወልደ ገብርኤል የተባሉ የርዕሰ አድባራት ወገዳማት ተድባበ ማርያም አስተዳዳሪ በዚህ የማዕረግ ስም ተጠርተዋል። ፓትርያርክ ወልደ ገብርኤል ከዚህ ዓለም ከተለዩ በኋላ ግን የርዕሰ አድባራት ወገዳማት ተድባበ ማርያም ቤተ ክርስቲያን የበላይ አስተዳዳሪና ጠባቂ የኢትዮጵያ ኦርቶዶክስ ተዋሕዶ ቤተ ክርስቲያን ፓትርያርክ ሲሆኑ ከዚህ ጊዜ ጀምሮ የሚሾሙት አስተዳዳሪዎች ደናግላን ቆሞሳት ሆነው የፓትርያርኩ ተጠሪ በመባል ሲሾሙ ቆይተዋል። ለምሳሌ ያህል አባ በትረ ጽዮን ሙላቱ የተባሉት ድንግል ቆሞስ በርዕሰ አድባራት ወገዳማት ተድባበ ማርያም ቤተ ክርስቲያን የፓትርያርኩ ተጠሪና የቦረና አውራጃ ቤተ ክህነት ሥራ አስኪያጅ በሚል ማኅተም ሲፈርሙ የቆዩ ሲሆን አባ ጥላሁን ወልደ ትንሣኤ ዘለቀ የተባሉት ድንግል ቆሞስም በዚሁ ዐይነት ከፓትርያርኩ ተሹመው ሲያስተዳድሩ ቆይተዋል። በመጨረሻም መምህር ጌራ ወርቅ ጸምሩ የተባሉት ታላቁ ሊቅ በአስተዳዳሪነትና በመምህርነት ለብዙ ዘመናት አገልግለዋል። የርዕሰ አድባራት ወገዳማት ተድባበ ማርያምን ቤተ ክርስቲያን የጎበኙ ፓትርያርኮችና ሊቃነ ጳጳሳት እንዲሁም እጨጌዎች፣ የርዕሰ አድባራት ወገዳማት ተድባበ ማርያም ቤተ ክርስቲያንን በየጊዜው የጎበኙ ፓትርያርኮችና ሊቃነ ጳጳሳት የሚከተሉት ናቸው። ብፁዕ ቅዱስ አቡነ ተክለ ሃይማኖት ርዕሰ ሊቃነ ጳጳሳት ወፓትርያርክ ዘኢትዮጵያ፣ ብፁዕ ቅዱስ ዶክተር አቡነ ጳውሎስ ቀዳማዊ ርዕሰ ሊቃነ ጳጳሳት ዘኢትዮጵያ ሊቀ ጳጳስ ዘአክሱም ወጨጌ ዘመንበረ ተክለ ሃይማኖት፣ የዓለም አብያተ ክርስቲያናት ምክር ቤት ፕሬዝዳንት፣ በዓለም ሃይማኖቶች ለሰላም የክብር ፕሬዝዳንት፣ ብፁዕ አቡነ ሳሙኤል የደቡብ ወሎ አገረ ስብከት ሊቀ ጳጳስ፣
ብፁዕ አቡነ ገሪማ፣ ብፁዕ አቡነ ማቲያስ፣ ብፁዕ አቡነ በርናባስ፣ ብፁዕ አቡነ ቂርሎስ፣ ብፁዕ አቡነ አትናቴዎስ የደቡብ ወሎ አገረ ስብከት ሊቀ ጳጳስ፣ ብፁዕ አቡነ ማርቆስ ግብጻዊ፣ ብፁዕ አቡነ ጴጥሮስ ሊቀ ጳጳሳት ግብጻዊ፣ ብፁዕ አቡነ ዮሳብ ግብጻዊ፣ ብፁዕ አቡነ በርቶሎሜዎስ የሲዳሞ አገረ ስብከት ሊቀ ጳጳስ፣ ብፁዕ አቡነ ማቴዎስ ዘኢትዮጵያ፣ ሌሎችንም ጨምሮ የርዕሰ አድባራት ወገዳማት ተድባበ ማርያም ቤተ ክርስቲያንን የጎበኙ ፓትርያርኮችና ሊቃነ ጳጳሳት ቁጥር በርካታ ነው። በርዕሰ አድባራት ወገዳማት ተድባበ ማርያም ቤተ ክርስቲያን የተከናወኑና እየተሰሩ ያሉ ልማታዊ እንቅስቃሴዎች በርዕሰ አድባራት ወገዳማት ተድባበ ማርያም ቤተ ክርስቲያን አስተዳደር በሳይንት ወረዳ አስተዳደር በሳይንት ሕዝብ በአዲስ አበባና በደሴ ከተማ የሚገኙ የልማት ኮሚቴዎች ትብብር አማካኝነት በርዕሰ አድባራት ወገዳማት ተድባበ ማርያም ቤተ ክርስቲያን የሚከተሉት የልማት ሥራዎች ተከናውነዋል። የቤተ ክርስቲያን እድሳት ሥራ፣ የቤተ ክርስቲያኗን ጥንታዊነትና ታሪካዊነት በተለያዩ ሚዲያዎችና ጽሑፎች የማስተዋወቅ፣ የተለያዩ የቤተ ክርስቲያን መገልገያ ንዋየ ቅድሳትን የማሟላት፣ መንፈሳዊ አገልግሎት እንዳይቋረጥ አስፈላጊ የሆኑት የአገልግሎት ዕቃዎች እንዲሟሉ የማድረግ፣ ከጥንት ጀምሮ ሲወርድ ሲዋረድ የመጣው የአብነት ትምህርት ቤት ተጠናክሮ እንዲቀጥል የመደገፍ፣ ከአጅባር ከተማ መገንጠያ እስከ ተድባበ ማርያም የተራራ በር ጥግ ድረስ የሚደርስ የመኪና መንገድ ተሰርቶም አገልግሎት ላይ እንዲውል የማድረግ፣ በየዓመቱ ግንቦት አንድ ቀን የሚከበረው የእመቤታችን የቅድስት ድንግል ማርያም የልደት በዓል በተሻለ ድምቀት እንዲከበርና የተለያዩ መንግሥታዊ የሆኑና መንግሥታዊ ያልሆኑ ጎብኚዎችም ከቦታው ድረስ በመሄድ እንዲጎበኙ አድርጓል። በቦታውም ጥንታዊ ቅርሶች በአስተማማኝ ሁኔታ እንዲጠበቁ ዘመናዊ ሙዚየም እንዲሰራ ከአማራ ክልላዊ መንግሥትና ማዕከላዊ መንግሥትም ከቦታው ድረስ በመሄድ የመሠረት ድንጋይ አስቀምጠዋል። አስፈላጊ የበጀት ድጋፍም እንዲደረግ ቃል አስገብቷል። በአጅባር ከተማ የንዋየ ቅድሳት ማከፋፈያ ሱቅ ተሰርቶ አገልግሎት ላይ እንዲውልም አድርጓል። በርዕሰ አድባራት ወገዳማት ተድባበ ማርያም ቤተ ክርስቲያን አጠገብ የእንግዶች ማረፊያ ወይም ገስት ሃውስ ተሰርቶ አገልግሎትም ላይ ውሏል። በርዕሰ አድባራት ወገዳማት ተድባበ ማርያም ቤተ ክርስቲያን ሊሰሩ የታሰቡ እቅዶች በርዕሰ አድባራት ወገዳማት ተድባበ ማርያም ቤተ ክርስቲያን ሊሰሩ የታሰቡ እቅዶች የሚከተሉት ናቸው። ባዛዥ ጊራና ባዛዥ ራጉል ሲሰጥ የነበረው የቅዱስ ያሬድ ዜማ በተጠናከረ መልኩ እንዲቀጥል፣ ለቤተ ክርስቲያኒቱ አገልግሎት የሚሰጡ የተለያዩ የልማት ተቋማት እንዲስፋፉ ማድረግ፣ ከሳይንት ወረዳ እስከ ርዕሰ አድባራት ወገዳማት ተድባበ ማርያም ቤተ ክርስቲያን ድረስ የደረሰውና አገልግሎት መስጠት የጀመረው የመኪና መንገድ በአስተማማኝ መልኩ ተሰርቶ አገልግሎት እንዲሰጥ አስፈላጊውን ጥረት ማድረግ፣ የቦታዋ ጥንታዊ ቅርሶች በአስተማማኝ መልኩ እንዲጠበቁ ማድረግና ሊሰራ የታሰበው ዘመናዊ ሙዚየም ተሰርቶም አገልግሎት እንዲሰጥ አስፈላጊውን ጥረት ማድረግ፣ በተለያዩ የኢትዮጵያ ገዳማትና አድባራት እንደሚደረገው ጉዞ ማህበራት ወደ ርዕሰ አድባራት ወገዳማት ተድባበ ማርያም እንዲጓዙ የተጠናከረ ቅስቀሳ ማድረግ፣ የርዕሰ አድባራት ወገዳማት ተድባበ ማርያም ታሪክ እንደ ውቅያኖስ የሰፋ ሲሆን አሁን ያቀረብነው ግን ከብዙ በጥቂቱ ከረጅሙ ባጭሩ የቦታዋን ጥንታዊነትና ታሪካዊነት ለማስተዋወቅ ያህል ነው። አሁን ያቀረብነው ታሪኩን ብቻ ሲሆን በተለያዩ ነገሥታት የተበረከቱትን ልዩ ልዩ ቅርሶችና
ከኢትዮጵያውያንም የመጡትን ንዋየ ቅድሳትና በቦታው የሚገኙትን የነገስታቱንና የሰማዕታቱን አጽምም ጨምሮ ሌሎች ታሪካዊ ቅርሶችን በክፍል ሁለት ዝግጅታችን ይዘን እንቀርባለን። ወስብሐት ለእግዚአብሔር።